ሰላም ሰላም እንዴት ናችሁ? ደህና ናችሁ ወይ? ዛሬ ደግሞ እንደዚህ ቆንጆ የሆነ የነጭ ጤፍ እንጀራ እንዴት አድርጌ እንደማዘጋጅ ይዤላችሁ መጥቻለሁ። ትወዱታላችሁ ብዬ ተስፋ አደርጋለሁ። ወደ አሰራሩ እንሄድ። በመጀመሪያ ጤፋችንን እየለካን እናነፍሰዋለን። እናንተ የምትፈልጉትን ያህል መጠን ጤፍ መጠቀም ትችላላችሁ። እኔ እዚህ ጋር ወደ 6 ኩባያ የሚሆን ጤፍ ተጠቅሜያለሁ። ጤፋችንን በደንብ አድርገን ካነፈስን በኋላ አንድ ጆግ የሚሆን እርሾ አለኝ። እርሾዬን አደርጋለሁ መጀመሪያ። ጤፋችንን ካደረግን በኋላ የተፈጨ አብሽ ግማሽ የሻይ ማንኪያ የሚሆን የተፈጨ አብሽ እንጨምራለን። ከሌላችሁ መተው ትችላላችሁ። ከዛ 1/4 ኩባያ የሚሆን ውሃ እንጨምርና ለ10 ደቂቃ ያህል በደንብ አድርገን እናቦካዋለን። ማሽን የሚቦካው በጣም ጥሩ ነው። እንጀራው አይኑ በጣም ቆንጆ ነው የሚሆነው። በእጅ ከሚቦካው ይልቅ በእጅ የምትጠቀሙ ከሆነ ደግሞ በጣም ማብኳት አለባችሁ፣ ቆንጆና ለስለስ ያለ እንጀራ እንዲወጣ። ካልሆነ ትንሽ አይኑ ቆንጆ ላይሆን ይችላልና በዚህ በማሽኑ መጠቀም ጥሩ ሆኖ አግኝቼዋለሁ። ለ10 ደቂቃ ያህል በደንብ አድርጎ ያቦካልናል። ከ10 ደቂቃ በኋላ ሊጣችንን ወደ ምናስቀምጥበት ባልዲ ገልብጠን እናስቀምጠዋለን። ያቦካንበትን እቃ አለቅልቀን በውሃ አለቅልቀን እንጨምራለን። ከዛ ከድነን ለ3 ቀን እናስቀምጠዋለን። ሶስት ቀን በኋላ ሊጣችን በጣም ኩፍ ብሏል። እንደዚህ ከላይ የምታዩትን እንደዚህ ያጣላል። እቺን በደንብ አድርገን እናወጣዋለን። ንጹህ እንዲሆነልን በደንብ አድርገን ከላይ ጠፈፍ ያለውን ቆሻሻውን እናወጣዋለን። በመቀጠል ለአብሲት የሚሆነንን 2 ኩባያ ሊጥ እንወስዳለን። ከዛ አብሲታችንን እንጥዳለን። አብሲታችንን ስንጥድ ለ2 ኩባያ የሚሆን የአብሲት የምንጠቀመው ሊጥ 4 ኩባያ ውሃ እንጨምርና ውሃችን ሲፈላ
አብሲታችንን የሚሆነውን ሊጥ ጨምረን እጃችን ሳናቋርጥ እንዳይጓጉል ፈጠን ብለን እናማስለዋለን። አብሲታችን በደንብ ከተንተከተከ በኋላ እሳታችንን እናጠፋና ቀዝቀዝ እንዲልልን 2 ኩባያ ቀዝቃዛ ውሃ፣ በጣም ቀዝቃዛ ውሃ ነው የምጠቀመው። ቀዝቃዛ ውሃ ከትቼ ትንሽ ቀዝቀዝ እንዲልልን እናስቀምጠዋለን። አብሲታችን እስኪቀዘቅዝ አስቀምጠን በመቀጠል ሊጣችንን ማብኪያ እቃችን ላይ እናደርጋለን። ግማሹን እናደርጋለን። ከዛ ግማሹን አብሲት እንጨምርና 1 ኩባያ ዱቄት እንጨምራለን። ይሄ አይኑ ቆንጆ እንዲሆን ያደርግልናል። 1 ኩባያው እንደማጎብጎብ 1 ኩባያ ዱቄት እንጨምርና ለ5 ደቂቃ በማሽኑ እየመታን መልሰን ወደ እቃው አድርገን ከድነን በስነ ስርዓት ከድነን እናስቀምጠዋለን ማለት ነው። ወዲያው አንጋግረውም፣ በማግስቱ ነው የምንጋግረው። ለ5 ደቂቃ በማሽኑ በደንብ አድርገን ከመታ ነው በኋላ ባልዲያችን ላይ እንገለብጣለን። የቀረውንም ልክ እንደዚህ እናደርግና ባልዲያችን ላይ ገልብጠን ያቦካንበትን እቃ ለቅልቀን ውሃ ጨምረን ውሃ እዚህ ጋር ልክ እንደምንጋግረው ቅጥነት እስኪሆንልን ድረስ ጨምረን እናስቀምጠዋለን። ተብላልቶ ይቀመጥልናል። መጨረሻ ላይ መቀነስ ስለምንችል ማወፈር አይጠበቅብንም። እዚህ ጋር እንደምንጋግረው አይነት ከሆነ ይበቃዋል። መጨረሻ ላይ ውሃ ከላይ አርከፍክፈን ጨመር አድርገን ከድነን እናሳድረዋለን ለ1 ቀን። ልክ ልንጋግር 1 ሰዓት ሲቀረን ፍሪጅ ውስጥ እናስቀምጠዋለን። ፍሪጅ ውስጥ ስናስቀምጠው በጣም ጠሎ ወደታች ይሆንና ውሃው ከላይ ይሆንልናል። ቆንጆ ይሆንልናል ስንጋግረው። ከዛ ከ1 ሰዓት በኋላ አውጥተን ከላይ ያለውን ውሃ እንቀንሰዋለን። ምክንያቱም ከላይ ያለው ውሃ ካልቀነስ ነው ካቀላቀል ነው ሊቀጥንብን ስለሚችል በደንብ አድርገን ከቀነስ ነው በኋላ አቀላቅለን እናያለን። ከዛ እያቀላቀልን ከወፈረብን ካጠለል ነው ውሃ ብቻ ነው የምንጠቀመው። ሌላ ውሃ ምንም አይነት ሌላ ውሃ አንጠቀምም። ከዛ ለመጋገር ምቹ እስከሚሆን ድረስ እናቀጥነዋለን። ከዛ ምጣዳችንን እናሰማለን፣ መጋገር እንጀምራለን ማለት ነው። መጀመሪያ ምጣዴን በደንብ ካሰማሁት በኋላ በ450 ካሰማሁት በኋላ እቀንሰዋለሁ እስከ 270 ወይም 300 ድረስ እያደረኩ ነው መጋገረው፣ በጣም እንትን እንዳይልብኝ። ከዛ እንደምታዩት እንደዚህ ቆንጆ እንጀራ ሆኗል። በጣም ለስላሳ ነው፣ በጣም ቆንጆ ነው። ትወዱታላችሁ ብዬ ተስፋ አደርጋለሁ። ለስላሴው ቆንጆ ነው። እንደምታዩት መልኩን በጣም ቆንጆ ነው። አመሰግናለሁ። መልካም ጊዜ ባይ